ሁለት አይነት ሪሰርች ነው ኖርማሊ ያለው ቤዚክ ሪሰርች እና አፕላይድ ሪሰርች ብለን የምንጠራቸው ጉዳዮች ናቸው። ቤዚክ ሪሰርች የምንለው ኢሹ ብዙ ጊዜ ቲዎሪዎችን ፖስቱሌት ዴቨሎፕ ለማድረግ አይዲያ ላይ ነው የሚያተኩረው። ሰፊ ቲዎሬቲካል ፍሬምወርክ ዴቨሎፕ በማድረግ አዳዲስ ዲስከቨሪዎችን በማምጣት ለሳይንቲፊክ ኮሚኒቲ እንደ ቤዝ ላይን የሚሰጥ የሪሰርች አይነት ቤዚክ ሪሰርች ነው። በጣም ውድ ነው። ብዙ ጊዜ አሁን እኛ ሀገር ቤዚክ ሪሰርች ላይ በብዛት አናተኩርም። it requires millions or billions of dollars to undertake basic research. So the knowledge generate የሚያደርግ ነገር ማለት ነው። ቲዮሪዎችን ጀነሬት የሚያደርግ የተለያዩ ፖስቱሌቶችን ዴቨሎፕ የሚያደርግ ቤዚክ ሪሰርች ይባላል። So characteristically basic research is more of theoretical and it's more invasive. ያው ቅድም ያልኩት invasive ነው። በጣም በዝርዝር ዲቴይል ነገሮችን ዳይሴክት የሚያደርግ ነው። more of it is laboratory based basic research ምንለው laboratory ላይ ነው የሚሰራው and tightly controlled under tightly controlled conditions and it mostly focuses on mechanisms. Okay, it's focus on mechanisms. It's mostly reductionist. But applied research on the other hand, it is doing by learning, just to do changes. For example, problem solve ለማድረግ ነው ብዙ ጊዜ የምንጠቀምበት። አሁን ኢትዮጵያ ውስጥ እኔ ብዙ ጊዜ የማየው የትምህርት ሪሰርች በሚሰራበት ጊዜ ክላስሩም ላይ ነው የሚሰራው። ብዙ ጊዜ ክላስሩም አክቲቪቲ ክላስሩም ኢንቫይሮንመንትን ኢንተርቬንሽንም አለው፣ ኢንተርቬንሽን ኮምፖነንት አለው። ተማሪዎችን በተለያየ አይነት ካታጎሪ በመከፋፈል እና ኢንተርቬንሽን ስራዎችን በመስራት how we improve skills, knowledge, attitude of a certain group using the scientific procedure, appropriate scientific tool or using new tools or to develop new tools, creative የሆኑ new toolዎችን በመጠቀም ፕሮብሌሞችን ሶልቭ ለማድረግ ችግሮችን ሶልቭ ለማድረግ የምንጠቀምበት type of research. It is called applied research. So it is mostly field based. Okay, it's mostly field based. It is less invasive. It holds very quick answers and external validity is good actually, and it usually, as I said, focuses on effect. ውጤትን ማሳመር አሁን ብዙ ተቀደም እንዳልኩት መምህራን ሪሰርች ሲሰሩ ክላስሩም ላይ ክላስሩም ኢንቫይሮንመንትን እንዴት አደረገን ኢንሃንስ ወደ ማድረግ የተማሪዎችን የመቀበል አቅም እንዴት ኢምፕሩቭ እናደርጋለን፣ እንዴት ዕውቀታቸውን ማሻሻል እንችላለን፣ ክህሎታቸውን እንዴት ማሻሻል እንችላለን የሚለው የተለያዩ አዳዲስ ቱሎችን በመጠቀም ክላስሩም ላይ ይሰሩና ፋይንዲንጎቻቸውን ፐብሊሽ ያደርጋሉ። ብዙ ጊዜ እንደዛ ነው የማየው ይሄ applied research. Well, there are criteria for developing a very good research question. These criteria and 5 ክራይቴሪያዎች አሉ ምርጥ የሆኑ ሪሰርች ኩዌሽኖችን ዴቨሎፕ ለማድረግ ምናያቸው ጉዳዮች አሉ ማለት ነው። ከነዚህ ውስጥ የመጀመሪያው ጉዳይ ፊዚቢሊቲ ነው። አንድ ሪሰርች ለመስራት ስናስብ ፊዚቢሊቲ በጣም አስፈላጊ ነው። For instance, the subjects that are involved or the subject area that you are considering መሬት ላይ ካለው ነገር ጋራ ተጣጥሞ ይሄ ማሄድ ነገር ይኖረዋል ወይ የሚለውን በጣም አስፈላጊ ነው ማለት ነው። ሶ ሁለተኛው ነጥብ ሪሶርሶች የምሰራው ስራ ውጤታማ ለማድረግ ግብአቶች የተለያዩ ግብአቶች በዚህ ቦታ ላይ አሉ ወይ በበቂ ሁኔታ በተመጣጣኝ ሁኔታ አትሊስት አሉ ወይ ሪሶርሱ ከሌለን ሪሶርስ የምንለው እንግዲህ ፋይናንሻል ሊሆን ይችላል
ማቴሪያልስ ሊሆን ይችላሉ or the environment ሊሆን ይችላል so all of the resources are very very important. The third point is manageability. feasibility ምንለው ስር ነው እንግዲህ አሁን የምናወራው manageability ነው. can I manage this work ባለኝ የሰው ኃይል ባለኝ ፋይናንስ ባለኝ ሪሶርሶች ላብራቶሪ ሊሆን ይችላል ማቴሪያል ሊሆን ይችላል ቬሂክል ሊሆን ይችላል all of these are very very important. The other point is data. በቂ ዳታ አገኛለሁ ወይ በዚህ ጉዳይ ላይ አንዳንድ ሪሰርች ዲዛይን እናደርጋለን ቱሎችን ተጠቅመው ወደ ፊልድ ስንሄድ ዳታ አቬለብል ላይሆን የሚችልበት ጊዜ አለ በቂ ዳታ ማግኘት እናገኝበት ጊዜ ለምሳሌ በጣም ሬር የሆነ በሽታ ላይ ለምሳሌ አሁን ሲነበል ብሩሴላ ይባላል ብሩሴላ የሚባል በሽታ ላይ በብዛት 1% 2% 0.5% ነው ፕሪቫለንሱ ማለት ነው እና ያንን በሽታ ዲያግኖስ እናደርጋለን ብለን 3000 ሰው 4000 ሰው መርምረን 6 ሰው 7 ሰው 8 ሰው በላይ ላናገኝ እንችላለን ድካሙ በጣም ከፍተኛ ይሆናል ማለት ነው አክቹአሊ የራሳቸው ሜካኒዝም አላቸው እንደዚህ አይነት ዲዛይኖችን ለመስራት ሆኖም ግን ዳታ ስፔሲፊካሊ እናገኛለን ወይ ያ ስፔሲፊክ ችግር እኔም ለሰራበት ያሰብኩት ቦታ ላይ አለ ወይ በትክክል ይኖራል ወይ ኢትዮጵያ ላይ የሌለ በሽታ ኬንያ ናይሮቢ ላይ ወራቴፈር ጅቡቲ ላይ ያለው በሽታዎች በጣም ብዙ እንደዚህ አይነት ጉዳዮችን ሰርች ማድረግ ይቻል ይሆናል ነገር ግን እኛ ካለን ሪሶርስ አኳያ ፊዚቢሊቲ ምለው እዚህ ጋር ነው ካለ ሪሶርስ አኳያ ማኔጀብል ነው ወይ ያስራ የሚለው በጣም አስፈላጊ ነው የሚሆነው ማለት ነው feasibility ነው አሁን ያወራቸው ስለዚህ subject matter the resources manageability and data availability is very important regarding feasibility. The second very important issue is interesting. Is it interesting or not interesting the work interesting በምንልበት ጊዜ ውጤታማ የሆነ ነገር ሊያመጣ ይችላል ወይ በስራው ስራ ውጤታማ የሆነ ነገር ሊሆን ይችላል ወይ ሌሎች ሰዎችን or to the scientific community will it be of interest ጥሩ ድምጸት ሊኖረው ይችላል ወይ ኮንቴንቱ የሚለው ይሄ ጉዳይ ነው the third is novelty in a sense does it contain new ideas or new creativities for instance in relation to previous finding ለምሳሌ አንድ ስራ ላይ ቱበርኩሎሲስ ላይ ስራ ሰራለው ብሎ አንድ ሰው ቢነሳ ኢትዮጵያ ላይ ኤክስቴንሲቭሊ የተጠና ስራ ነው ነገር ግን የሆነ ቦታ ላይ አሁን ድሬዳዋ ላይ ቱበርኩሎሲስ ላጥና ብንል ያለውን ነገር መጀመሪያ እናነባለን ጋፖችን እናያለን ከዛ ካሉ ጉዳዮች አኳያ አዲስ ነገር ምን መጨመር እችላለሁ እኔ ኦሬዲ ከተቀመጠው ዕውቀት ከተቀመጠው ዳታ ከተቀመጠው ኦሬዲ ከሚታወቀው ኢሹ በተጨማሪ እኔ እንደ አንድ ግለሰብ የምጨምረው አዲስ ነገር ይኖራል ወይ የሚለውን ሳናሰላሰል ዝም ብለን ብንጀምረው ልፋት ብቻ ነው የሚሆነው ማለት ነው at the end of the day አይ ስራማ እከሌ እዚህ ቦታ እኮ እንደዚህ ዛሬ አመሰርቶታል እከሌ ዛሬ ሁለት አመሰርቶ ተመሳሳይ ውጤት አግኝቶበታል ዝም ብለን ነው የለፋው አንተም ተመሳሳይ ስራ ሬፕሊኬት ያደረገው ተብለን ክሪቲሳይዝ እንደረጋለን ይሄ ብዙ ጊዜ ይሄ የሚያጋጥም ነው በየተቋሞቻችን ማለት ነው the other is study area ለምሳሌ አንድ ስራ ነገሩ ብዙ ጊዜ ያጋጥማል መሃል ሀገር ላይ ብዙ የተጠኑ ኢሹዎች ወደ ዳር ሀገር ላይ ወደዚህ ወደ ዋቴቨር ሶማሌ ክልል ወይ ወደ ኦሮሚያ ወር ዋቴቨር ሊሆን ይችላል መሃል ሀገር ላይ በጣም ብዙ ሰዎች ኤክስቴንሲቭሊ ሄዱበት ሊሆን ይችላል እዚህ አካባቢ ደግሞ በአዲስ ያልተሰራበት ሊሆን ይችላል ስለዚህ ይሄን እዚህ አካባቢ የተሰራ ስራ ለምን እንደገና ሪፕሊኬት ተደርጎ እዚህ ላይ ለምን ቴስት አይደረግም የሚለው በጣም አስፈላጊ ይሆናል ማለት ነው አንዳንድ ጊዜ ስለዚህ አዲስ አይዲያ ብቻ ሳይሆን አዲስ ቦታዎች ላይ መሞከርም በጣም አስፈላጊ ነው ሶስተኛው ነጥብ ኤቲካል ኢሹስ ስነ ምግባር ሪሰርች ላይ በጣም አስፈላጊ ነው ኤቲካል ኢሹ ማለት ሚስጥር ጥበቃ
ማንኛውም ዳታ በመሰበሰብበት ጊዜ የሰው ስም እና አድራሻ፣ ስልክ ቁጥር የመሳሰሉ ጉዳዮች አይጻፍም። አንድ ይሄ ነው። ሁለተኛ ደግሞ ሂውማን ላይ የሚሰራ ኤክስፐሪመንት ኤቲካሊ ከሚስጥር አኳያ ሚስጥር ጠባቂነት የምትባል ጉዳይ አለችና ኮንሰንት እንወስዳለን። ኮንሰንት ፈቃደኝነት ማለት ነው። ከዛ በኋላ የሰውየውን ዳታ ለማንኛውም አካል ለሶስተኛ አካል አሳልፈው አለመስጠት በእያንዳንዱ ሙያ ላይ አክቹዋሊ ይለያያል። ኤቲካል ኢሹስ በእያንዳንዱ ሙያ ላይ ለምሳሌ ላብራቶሪ አኒማልስ የሚባሉ አሉ አይደለ? ላብራቶሪ አኒማልስ ላይ የራሱ ኤቲካል ስታንዳርድ የተቀመጠ WHO ያወጣቸው ኤቲካል ስታንዳርዶች አሉ። በዛ መሰረት ነው የምንሰራው። ኢቨን ላብራቶሪ አኒማልስ እንዳይሰቃዩ የሚደረጉ ባቸው እንትኖች አሉ። ስለዚህ ሶሻል ቫልዩ ኦር ሶሻይታል ቫልዩ ኦር ሳይንቲፊክ ቫልዩ ኦር ሴፍቲ ራሱ ሴፍቲ አሁን ኮቪድ-19 ላይ ክትባት እየተሰራ ነውና ይሄንን የራሱ ክሊኒካል ፕሮሲጀሮች አሉት። ኤቲካሊ ቴስት ለማድረግ መጀመሪያ በጣም ብዙ 4-5 ስቴፕ ነው የሚሄደው እና መጨረሻ ላይ ያው ሂውማን ላይ ነው የሚሞከረው። ከዛ መጨረሻ ለፐብሊክ ከመለቀቁ በፊት ሪገረስ ፕሮሲጀሮች ይሄዳል እና እነዚህ ጉዳዮች ከሴፍቲ ጋራ for humans, for example, is it safe to use those specific interventions የሚለው በጣም አስፈላጊ ነው። የመጨረሻው ነጥብ relevance. By relevance we mean the advance to the scientific community or to the scientific knowledge ባለው የሳይንስ ዕውቀት ላይ የሚጨምረው ነገር ወይ እሴት ማለት ነው። ይሄ አንደኛው እሴት ነው። ለምሳሌ will it influence also clinical practice in health sciences ኢንፍሉዌንስ ማድረግ ይችላል ወይ? እኔ የማወጣው ስራ ፖሊሲ ሜከሮችን ወይ ደግሞ የፖሊሲ ሰዎችን ፖለቲከኞችን ኢምፓክት ማድረግ ይቻላል ወይ የሚለው በጣም አስፈላጊ ነው ማለት ነው። well also will it guide future research የሚለው will it guide future research እኔ የምሰራው ስራ ሌሎች ስራዎችን ፕሮቮክ ማድረግ ይችላል ወይ የሚለው በጣም አስፈላጊ ነው። ስለዚህ እነዚህ 5 ጉዳዮች የመጀመሪያው ፊዚቢሊቲ ቅድም ያልኩት ፊዚቢሊቲ በጣም አስፈላጊ ነው። will it be of interest, will it be of novelty አዲስ ስራ ነው ወይ? ethical issues and relevance of that research. These are the components of developing the best components of developing the best research design using different research questions. So ከዚህ ቀጥለን ደግሞ ስለ ሪሰርች ዲዛይን የተወሰኑ ነጥቦችን እናነሳለን። ከዛ በፊት አንዳንድ ጉዳዮች አሉ የምጠቅሳቸው ስለ ሪሰርች ቫሪያብልስ የሚባሉ ሪሰርች ቫሪያብልስ ሪሰርች በምንሰራበት ጊዜ ኮንሲደር የምናደርጋቸው ኢሹዎች አሉ። በዛ ኢሹ ውስጥ የምንፈልገው ነገር ግብ ምንድን ነው? እንደገና የምናያቸው በዛ ውስጥ የምናያቸው የተለያዩ ኢሹዎች ምንድን ናቸው የሚለው በጣም ወሳኝ ነው። ይሄ ፈረንጆቹ ምን ይሉታል? ዲፔንደንት እና ኢንዲፔንደንት ቫሪያብል ብለው ያስቀመጡት ነገር አለ። ኢንዲፔንደንት ቫሪያብል የምንለው ጉዳይ የሆነ እኛ ለመስራት የምንፈልገው ግብአት ላይ የተለያዩ ፋክተሮች አሉ። የተለያዩ ሶሾ ዲሞግራፊክ ሊሆን ይችላል ኦር ኢንቫይሮንመንታል ኢሹስ ሊሆን ይችላሉ። እነዚያ የተለያዩ ፋክተሮች የሚታዩበት ኢንዲፔንደንት ቫሪያብል ኦር ኤክስፕላናቶሪ የሚሏቸው አሉ። አንዳንድ ጊዜ these are the factors. The other is the ones that are measured እናደርጋቸዋለን። አሁን ሶሾ ዲሞግራፊ ላይ ኤጅ ግሩፕ የሆነ ጉዳይን ለማጥናት ስንፈልግ ሰዎች ላይ ለምሳሌ ቢሆን ሰዎችን በተለያየ ኤጅ ግሩፕ ችልድረን አንደር
5 አለ አንደር 12 ከዛ ከ15 እስከ 29 የሚባል አለ ከ29 ከ40 እስከ 45 ከ45 እስከ 60 ከ60 በላይ የሚሉ አይነት እንትኖች አሉ እና እነዛን ካታጎራይዝ በማድረግ ይሄ የማጠናው ጉዳይ ከእነዚህ ኤጅ ግሩፕ አኳያ እንዴት ነው ከጾታ አኳያ እንዴት ነው ከሃይማኖት አኳያ ኦር ከኤሪያ ኦፍ ሎኬሽን ከሎኬሽን አኳያ ከጂኦግራፊ አኳያ ከኤጁኬሽናል ሌቨል አኳያ እና የመሳሰሉ በጣም ብዙ አይነት ኢንዲፔንደንት ቫሪያብሎች አሉ። እነዛን ኢንዲፔንደንት ቫሪያብሎች ኮንሲደር በማድረግ ዲፔንደንት ቫሪያብሉ ኦር እኛ ሜዥር ማድረግ የምንፈልገው ጉዳይ ማለት ነው። ለምሳሌ በሽታ ላይ ብንሰራ የሆነ በሽታ አለ። በዛ በሽታ ስር የተለያዩ ፋክተሮች አሉ። እነዛን ፋክተሮች ኮንሲደር አድርገን አይ ይሄ ነገር በዚህ ደረጃ እንደዚህ ነው፣ እዚህ ቦታ ላይ የበሽታ እንደዚህ ሎው ነው፣ እዚህ ቦታ ሃይ ነው፣ በዚህ ዕድሜ ያሉ ሰዎች ናቸው ሞር ተጠቂ፣ በዚህ ዕድሜ ያሉ ደግሞ ሞር ተጠቂ አይደሉም ምናምን እንደዚህ ያሉ ጉዳዮች ብለን የምንላቸው እነዚህ ዲፔንደንት ቫሪያብሉ ዋናው ታርጌቱ ማለት ነው። ኦኬ ሶ independent variable these independent variables are the variables that are changed during experimental process እየቀያየርን የምናያቸው ቫሪያብሎች ኢንዲፔንደንት ቫሪያብል ይባላሉ። the variables that scientists choose to change and the variables that may cause change in the dependent variable. When we modify the independent variable, they will impact the dependent variable. እነዚህ ናቸው አሁን እንግዲህ ኢንዲፔንደንት ቫሪያብል የምንላቸው ማለት ነው። ስለዚህ እነዚህ ሁለት ነገሮች ለይተን ካወቅን ለምሳሌ አሁን እስቲ እዚህ ግራፍ ላይ growth of population over time የሚል ግራፍ ነው። እዚህ ጋር እንደምታዩት ታይም እየጨመረ ሲሄድ in days or in years ሊሆን ይችላል። እዚህ ኤክስ አክሲስ ላይ እየጨመረ ሲሄድ ዋይ አክሲስ ላይ at the same time የሆነ ሎጋሪዝሚክ or exponentially የሚጨምር ግራፍ ይታያቸዋል እና ይሄ population size would increase proportionally at high rate exponentially በጣም ይጨምራል ማለት ነው። ስለዚህ ይሄ time is independent time variation independent variable ነው የምንለው ማለት ነው። population growth ደግሞ independent variable ነው። በዚህኛው ግራፍ ላይ እንደው ለማሳየት ያህል ለምሳሌ ይሄ የኤጁኬሽን ዳታ ይመስለኛል ከኢንተርኔት ያገኘሁት ነው። የተለያዩ ኤጁኬሽኖች አሉ። ኩዊዝ አለ፣ ኦራል አለ፣ ሪትን አለ። ኦኬ ነገር ግን እንደዚህ እንደገና በጾታ ከፋፍሎታል። በጾታ ኦራል እና ሪትን ኤግዛም in male as well as in females. so እዚህ ጋር ኤግዛሚኔሽን ስኮር አሁን እንግዲህ this quiz the oral examinations, the written examinations, and also the breakdown for male as well as female, and the average GPA in all of them. This variability all are called independent variables. While the dependent variable is the scores itself. Score in heritage course ነው እዚህ ጋር የሚያስቀምጠው ምንድነው independent variable ይባላል ማለት ነው። ስለዚህ the variability is between male and females, also between written and oral, between quiz and final whatever. so እነዚህ እየቀያየርን ፋይናል ፋይንዲንጋችን የሚለይበት ሁኔታ ነው የሚሆነው ማለት ነው። ኦኬ